ቲኖይን እንኳን ትንሳኤስ ባልስ ሰላምስ ድባን ተምጹናስ እንኳን አደረሰን ጤና ይስጥልን እንኳን ለትንሳኤ ባል በሰላም አደረሳችሁ የሚለውን ነው እንግዲህ በአገውኛው ያልኩላችሁ ቀን ላይ በጎንደር ከተማ ስናከብረው የነበረውን የትንሳኤ ባል በብርሃን ፍጥነት እዚህ አገው ምድር እንጅባራ ከተማ ደሴ ልጅ ላይ ተገኝተናል። አሁንም ደግሞ እዚሁም በተለያዩ ፕሮግራሞች የትንሳኤን በዓል አብረናችሁ የምናከብር ይሆናል። እዚህ ካጠገቤ የተጋበዙ እንግዶች አሉ። ከእነሱም ጋር ቆይታ ይኖረናል። ለዝግጅታችንን በአባብተው ብራቱ እንጀምራለን ማለት ነው። በድጋሚ አብራችሁ ቆዩ። መልካም በዓል። ጓና ደረሰን ሰላም ለኪ ዘንፈግ ንብረኪ ማርያም ምን እናስተበቅኳኪ ማርያም አሁን ተማጸናችሁ እንታና ምች ያያቀናችሁ አይበራና ይሁን እንግባርክ ጻሮተ እግዚአብሔር ማርያም ታጥዮነ ሰምራት ታሰነ ሰላማ ወላኔ ስማሬ ማማና ወቱናው ዘሳ ያሰበቱን ሁሉ ትሉስ ነገር አይተ ኃይላብያት ወቅዱስ ወሳይሉኒ ለተወደደቱ ለማይፈረው ወገብር ኃይለ በመንግራችሁ ወዘራውን ለላቱ ለናልፎም ወነሰቱን አያኑ እመናፍትሆም አይበይወም ለትውተኑ አጽገቦም በረከቱ ደርበን ወፈነሆም ራቆም ለመውላ ወተወፎ ለእስራኤል ቁሌሁ ወተዘከረ ሳይሎ ዘይቤሎም ላበዊን ለአብራም ወለዘሩ እስከላለም ባርክን እግዝቴ ፍትህን ዋንፅህን እማይሰሩ ለሰይጣን እሙ ለመድን ወለተብራን ባርክን እግዝቴ በከመ ባረኪዮ ለቅዱስ ኤፍሬም ለቅዱስ ኤፍሬም ለአባህር ያቆስ የተለመነች እመቤታችን ትለመንልን ታላምንልን እግዚአብሔር ከወላዲተ አምላክ ክብር ያሳትፈን። መድኃኔዓለም እግዚአብሔር ቅርታውን ይለመንልን በረከት የረድኤት ያድርግልን። አቡነ ዘበሰማያት እንበል ይቀደም ዘለለ ዕለትነ ሀበነ ዕድግ ለነ አበሰነ ወጌጋየነ ከመ ንሕነነ ለእግዚአብሔር ዘይትረ ሀበነ ዝናለ አድኅነነ ወባላን ሁሉ ክዝመዛ ከይት መንግሥተ በሰላም ቅዱስ ገብርኤል ኦግዘቴ መሰላም ነች ድንግል በህሊናኪ ወድንግል በስጋኪ መይዛቤ ጸማኦ ሰላም ነች ቡርክት አንቲ ማንስ ወቡሩክ ፍሬ ከሥጋ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ዜኪ ሰዓሊ
ዋጣለይ ምህረት አበፍቁሮ ልክ ኢየሱስ ክርስቶስ ከመይትርን አጣዊና ይፍታ ወይስራ ይሄዶ ጓህን ጽንዚን ኢየሱስ ክርስቶስ በደሙ ይስራኤልክም ኃጢአተ ዘገበርኩም ምስክም እስከ ይዜ አበወየ ካህናት ወአሃወየ ዲያቆናት አግብርቱ አይማት እግዚአብሔር ኩኑ ፍትሐነ ወንጹሐነ ይራስን ወይሬስክም በበስንክም በበስንክም ካማነ ኩንድልዋና ለመንግሥተ ሰማያት እግዚኦ ማረነ ክርስቶስ እንበል 12 ዮማረነ ክርስቶስ ባህልዮ በገቢር በአፋ በውስጥ የተደረገውን አጤት በየስማችሁ እግዚአብሔር ይፍታ ይፍትን እግዚአብሔር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይዜኒ ወዘልፈኒ ወለዓለመ ዓለም አሜን። እግዚአብሔር ልዑል ባርክ ባሪ ገጦ ለገብረ መስቀል እንኳን ለዚህ ለትልቁ በዓል ለኦርቶዶክስ ሃይማኖት በዓል እንኳን አደረሳችሁ። እግዚአብሔር ዛችን ባርክ ይቀድስልን። እግዚአብሔር ኢትዮጵያን እርቀ ሰላሙን ያወርድልን። እግዚአብሔር ወጣቱን እግዚአብሔር የሚያባለ ጸጋ ያርግልን። ሽማግሌውንም እግዚአብሔር ያሰንብትልን። ሀገሩን ሰላም ያርግልን። አከባበር ያለውን የበዓሉን አከባበርና እንዲሁ ደግሞ የበዓሉን ምንነት አጠራርገው ያብራሩልናል። በድጋሚ የበዓሉን ቤተሰቦቻችን አብራችን ቆዩ። እንግዲህ ጥሩ ነው ማለፍ ነው የትንሣኤ በዓል በሀገራችን ላይ ጌታችን ኢየሱስ ክርስቶስ በእውነት ያው መቼም አንድ ብሎ ሰኞን ተማከሩ፣ ማክሰኞን ተማከሩ፣ ረቡዕ ያዙት፣ ሐሙስም እንዲሁ በአልዓዛር ቤት የነበረ ኅብስተ በረከቱን ለሐዋርያት ፈትቶ አበረከታቸው። አርብ ያው በስድስት ሰዓት ሰቀሉት። እሁድ በአስረኛው ሰዓተ ሌሊት ተነሳ። የበዓላችን የዕለቱ በዓላችን አከባበር 40 ቀን 40 ሌሊት ጾሞ ጌታችን ኢየሱስ ክርስቶስ ለእኛ አብነት አድርጎ የሰጠንን ጾም ክርስቲያን ኦርቶዶክስ ሃይማኖታዊ ክርስቲያን ጾመን ትውፊት በዓል አድርገን ለልጅ ልጅ የሚተላለፍ በዓል ነው የዛሬው በዓል አከባበር። ስለዚህ እንኳን ለዚህ በዓል ሁላችንም እግዚአብሔር አደረሰን አደረሳችሁ። በዚህ አካባቢ የትንሣኤ በዓል አከባበር ላይ ለየት ያለ የሚደረግ ነገር አለ? ከመሀል ሀገርስ በተለየ የሚዘወተር ነገር አለ? ከበዓሉ አከባበር ጋር ከዝግጅቱ ጋር በተያያዘ የበዓሉ አከባበር በሀገራችን ላይ በእውነተኛው ነገር እየእንደ ቤቱ እየእንደ ስራው በእውነተኛው ነገር ትልቅ በዓል ሲሆን በሬ ኮርማም ይባላል፣ ሰንጋም ይባላል፣ ይታረዳል። በግ በየቤቱ ሙክት በየቤቱ ይታረዳል። ዘመድ ይጠራል። በአንድ ላይ ዙሪያውን ተሰባስበው ያው ደስታውን የደስታን በዓል እናከብራለን እስከ ሳምንት ድረስ። እዚያን በተረፈ ያው ወዲያ ወዲሁነን ያው በፍቅር በአንድነት እየጎረቤቱ እየዘመዱ ይህን በዓል እናከብራለን ወዘተ እስከ ባለ 50 እንዲሁም ሌላ ግብረ ሰላም የጌታችንን የኢየሱስ ክርስቶስን ተስካሩን ህዝበ ክርስቲያን የራሱን እየቤቱ በግል ቤቱ ሆነ ተደራጅቶ ግብረ ሰላምን ያወጣል። ካህናትን በመጥራት ወንጌል አንድም ሶስትም በቤታችሁ ብታስገቡ በመካከላችሁ እኔ እገኛለሁ ባለው መሰረት ላይ ይደረጋል። በአካባቢ ላይ
በእውነተኛው ነገር እና ስለዚህ የባል አከባበር ደመቅ ያለ ስለሆነ በአገራችን ላይ ባዊ ላይ ይሄ ሁሉ ጊዜ ተለምዶ ስለሆነ ያው እንዲሁም እየቀጠለ ይሄዳል ብዬ ነው እኔ ለወደፊት ማምነው። እና አገራችን በሰላም በፍቅር የበለጸገች አገር ናት። በእውነተኛው ነገር ምን ያለ ጠብ የለ ምን የለ ምን የለ በእውነት። በድጋሚ እንኳን ለ2011 የትንሳኤ በዓል በሰላም አደረሳችሁ እንላችኋለን። ተመልካቾቻችን በአስራ ቲቪ የፋሲካን በዓል ወይም የትንሳኤን በዓል አብራችሁን እያከበራችሁ በመሆኑ እጅግ እናመሰግናለን። እንግዲህ ቀን ላይ በጎንደር አካባቢ ወይም ደግሞ በ18 ቀበሌ ተገኝተን በዓልን ስናከብር ነበር። እንዲሁ ደግሞ በአዊ ዞን ልጅባራ ከተማ ነው የትንሳኤን በዓል በማክበር ላይ የምንገኘው። በመጀመሪያ እንኳን አደረሰ እንኳን አደረሳችሁ። ከመሀል ሀገር ወይም ከሌሎች አካባቢዎች የተለየ አከባበር ካለው ወይም ደግሞ እንዲሁ ያለው አከባበር ከዝግጅቱ አንጻር ምን ይመስላል? እናንተ እንዴት ነው ታገባ? ያው በዓሉ የምናከብረው ነው አብዚ፣ መጀመሪያ አብዚ ነው የሚዘጋጀው። ጠላ ይዘጋጃል፣ ቡና ይዘጋጃል፣ ያው ጨፌ ይነሰነሳል። ከዛ በኋላ ወደ እርድ ነው የምንገባው። የመጀመሪያ ዝግጅታችን ልክ ይሄን እንደዚህ ነው። በየአይነት ጠላ ይቀርባል፣ አረቄም ይቀርባል። ከዛ በኋላ ወደ ማረድ እንገባለን። አሁን ግዢውስ ላይ የገበያው ሁኔታ በዓሉ ከመድረሱ በፊት በአጽዋማት ላይ እንግዲህ የሚደረጉ ዝግጅቶች ይኖራሉ። እነሱንስ እንዴት ታያቸዋለህ? ያው በግ ቀድመን ነው የምንገዛው። ያው ቀኑ ሲደርስ እየጨመረም ይሄዳል የገበያ ሁኔታ፣ እየቀነሰም ስለሚሄድ ግን ቀድመን ነው የምንገዛው። ለበዓሉ የምታደርጉት ዝግጅት እንዴት ትገልጸዋለህ? በሴቶች በኩል የሚደረጉ ስራዎች፣ በወንዶች በኩል ቀድሞ የሚደረጉ ዝግጅቶች፣ በዓሉ አከባበር ላይ ወደ ሃይማኖታዊ ቦታ ወይም ወደ አብያተ ክርስቲያናት ሄደው የማክበር ነገር አለ ወይስ ደግሞ በያላችሁበት በየቤቶች? መጀመሪያ ቤተክርስቲያን ለሊት 9 ሰዓት ላይ ቤተክርስቲያን እንሄዳለን። ስም 7 ሰዓት 6 ሰዓት አካባቢ ቤተክርስቲያን እንሄዳለን። ከቤተክርስቲያን መልስ ቤተክርስቲያን የተዘጋጀ ፕሮግራም እንትናለ ያን ቀምሰን ከዛ ወደ ቤታችን እንሄዳለን። ቤታችን መጠን ሴቶች ዶሮ ያዘጋጃሉ ቀድመው ዶሮ አዘጋጅተው ከዛ በኋላ ቤት መጠን የተዘጋጀውን ነገር ቀምሰን ከዛ በኋላ ጠዋት ወደ እንትን ነው የምንገባው። ስናርድም ደግሞ በቤታችን ብቻ አይደለም፣ መጀመሪያ አባቶች ቤት ነው የምናርደው። ወይ ጎረቤት ካለ ከትልቅ ቤት፣ ከጎረቤትም ካለ ከሚቀድመን ቤት እናርድና ዙረን እየዞርን ነው የምናርደው። በየሰፈሩ ቤተሰብ ከምንገናኛቸው ሰዎች ጋር አርደን ጨርሰን ከዛ ወደ ቤት እንመጣለን ማለት ነው። የበዓል አከባበር ነው። አንድ ላይ የመጠያየቅ የመሰባሰብ አንድነትን የሚያሳይ ነው እና ከዚህ አንጻር የዚህ ባህል ጠብቆ መቆየት አስፈላጊነት ምስ እንዴት ትገልጸዋለን? ያው ባህል ስለሆነ የጥንት አባቶቻችን ያቆዩትን ባህል እኛም ከነሱ ተከትለን ከያየን እያከበርነን ያለ ነው። የትንሳኤ በዓል ሲከበር በሃይማኖታዊ አጋጣሚ ሊሆን ይችላል ወይም ደግሞ በስራ አጋጣሚ ሊሆን ይችላል። እንደው ከበዓል ከዚህ በዓል አከባበር ጋር ወይም ደግሞ በሌላ በዓልም ሲከበር ሊሆን ይችላል ማትረሳው አጋጣሚ አለ? ለተመልካቾቻችንን ፈገግ ሊያሰኝ ይችላል የምትለው? አሜን ድባን ሽሱቅ ደክሽት ዘንባ አሜን ድባን ሰብሳቤ ፈጻሚስ ቢኪት ዘንባ አሜን እሰባሎ ክብር በዓለ ትንሳኤ ድባን እኒኮ ደስ ናካሜታ ንሹላንት ኢንተዴክስታም ጽምባ አሜን ህዝቦ ማሬምባ አሜን አገሮ ማሬምባ አሜን ወንዞ ማሬምባ አሜን ቤተሰቦ የርካ ጊውላ ማሬምባ አሜን ቲንስ ላምቦጂኖሳ ቲንስ ጌደፍና ቲንስ ንሹላንት ኢንተጂናና ድባን ጾመ እንሳ እርገቶ ጌታ በሳለም ስታም ጽምባ አሜን እንግዲህ እንዳዝክሶ ወጣቶኪ ወለማና ሽማግሌ ኪዴክ ስንኩሬምባ አሜን የኖ ምሬቶ ይማ አሜን። አንተ ደግሞ ባለቤትን በአገውኛ መርቅልን። የሩሽዩሳ ድሜ ይምባ ጀርካ ዋኪ ደጌት ስምባ ኛዋና የዋኪ ፍቅረስ እጅት ሴምባ ቃልስ ኩርባንስ ታምናታት ሴምባ። ምን እንዳልክ ለተመልካቾች ንገርልን። ያው ባለቤቴን በጤና በምሕረት በሰላም አቆይልኝ፣ ልጆቼንም ባርክልኝ፣ ለቃል ለቁርባን አብቃን። ሁሉም ቦታ ላይ በተመሳሳይ መልኩ አይከበርም እና አሁን እንዲህ አሁን ላይ ያሉ የሀገራችን መንፈሳዊ ይዘት ያላቸው የበዓል አከባበሮች እየጠፉ ያለበት ነገር ይስተዋላል እና አሁን በዚህ አካባቢ ላይ እንደዚህ መንፈሳዊ በዓሎች ባህላዊ ትውፊታቸውን ሳይለቁ የመከበራቸው ነገር በዚህ አካባቢ ምን ይመስላል? እንዴት ትቃኘዋለን?
በእኛ አካባቢ አሁን የኔ በነበረው ነው ያለው የጥንት አባቶቻችን ባቆዩት። አሁን ምንድነው እናረጋውኛ ተሰባስበን በግም እንገዛለን እንጀራም እናሰራና የኔ ቢጤዎችን ጨምረን ሰብስበን ነው እንት ምንለው። የከተማው ማህበረሰብ ሆነ ወጣቱ የበዓል ማክበር ማይችሉትን የኔ የዳዳህን ይባሉትን ተሰባስቦ ቤተክርስቲያን ላይ ፕሮግራም ይዘጋጃል። ልክ ቅዳሴ እንዳለቀ ዘጠኝ ሰዓት ላይ ድግስ ይደረግላቸዋል። ልክ እንደ ማንኛውም ህብረተሰብ በዛ መንገድ እየጠየቅ ነው ያለ ነው ይጠይቃል፣ አካባቢው ጭምር ይጠይቃል። ተመልካቾቻችን እንግዲህ በአዊ ዞን እንጅባራ ከተማ ተገኝተን ነው የትንሳኤን በዓል አብረናችሁ እያከበርን ያለ ነው። አብራችሁን ስለሆናችሁ እጅግ እናመሰግናለን። በየቤታችሁ ባዘጋጃችሁት የበዓል እንግዲህ በምግቦችን ተሰባስባችሁ ከዘመድ አዝማድ ጋር አብራችሁ እያከበራችሁ እንደሆነ ተስፋ እናደርጋለን። ከአስራት ጋር በመሆናችሁ ደግሞ እጅግ አድርገን እናመሰግናለን። ያላችሁበት እንግዲህ በዳቦውም በጠላውም በዶሮውም በዓልን እያከበራችሁ እንደሆነ ተስፋ እናደርጋለን። እኛም እንግዲህ ወደ ምግባችን የሚሄድ ነው። እናንተም በያዛችሁት ነገር ሁሉ እንድትናኑ እየጋበዝን ወደ ምግብ የሚሄድ ነው። እናንተም አብራችሁ ተመልካቾቻችን ከአስራ ቲቪ ጋር የትንሳኤን በዓል እያከበራችሁ ስለሆነ በጣም እናመሰግናለን። በድጋሚ አብራችሁን የምትቆዩ እጋብዛለሁ። እንግዲህ ጨዋታችንን እንቀጥላለን። አሁን ደግሞ እንግዲህ ጾምን ነው እና ወደ ትንሳኤ ወይም ደግሞ ወደ ፋሲካ በዓል የምንመጣው የጾም ወቅት እንዴት እንዳለፈ ደግሞ አጠር ያለ ነገር ንገረን እስኪ። እኛ አካባቢ ጾሙ ያው የተለመደ ነው። ከህፃናት ቢያንስ ከሰባት ሰዓት በፊት ማንም አይበላም። ያው የተሻሉ ሰዎች ደግሞ ጾሙ ይጾማሉ። ከቅዳሴ በኋላ ከዘጠኝ ሰዓት በኋላ ነው የሚበሉት። አባታችን ደግሞ እንግዲህ በአሁኑ ወቅት በተለይ በዚህ በአማራ ክልል እንዲሁም ደግሞ ከአማራ ክልል ውጭም ተፈናቅለው ችግር ላይ ያሉ ወገኖች አሉ እና ከዚህ አንጻር ከቤታቸው ተፈናቅለው ችግር ላይ ሆነው ነው በዓልን እያሳለፉ ያሉት እና እነዚህን ወገኖች በምን መልኩ ማሰብ ይገባል ይላሉ በዚህ በበዓል ወቅት? በበዓል ወቅት እኛ በእውነተኛው ነገር የሚደረገው ያው ቅድም ተጠቅሷል፣ የትንሳኤ ዕለት በግ ተገዝቶ በቤተ ክርስቲያን መጀመሪያ ከማንኛውም ሕዝብ የሚገድፉ እነማን ናቸው? ቤት የሌላቸው፣ ትዳር የሌላቸው፣ ኑሮ የሌላቸው ናቸው። ያው ተዘጋጅቶ እዚያ ህዝቡም እንጀራ ያቀርባል። ቤተ ክርስቲያኗ ህዝቡን በመያዝ ከብት፣ በግ ይገዛል። ያ ተገዝቶ እዚያው ተሰርቶ በደንብ አድርጎ እዚያው ላይ እነዚያ የጾሙት ድሃዎች የድሃ ድሃዎች የሚባሉት እዚያው ላይ ነው የሚገድፉ መጀመሪያ። ዘን በኋላ በየቤቱ በቃ ያው እየቤቱ አለ። የኛ ክርስቲያን በእውነተኛው ብቻውን አይበላም፣ ይወስዳቸዋል፣ እየጎረቤቱ ይጠራቸዋል። ያው ደስተኞች ሁለው ነው የሚውሉ። ትንሳኤ ከመድረሱ በፊት አንዳንዶች ከሐሙስ አንዳንዶች ደግሞ ከአርብ ጀምረው የሚያከፍሉበት ሁኔታ አለ። እዚህ ደግሞ በዚህ አካባቢ ይህ ነገር ምን ያህል የተለመደ ነው? ሰኞ ጀምሮ ያው መቼም እሁድ ከስድስት ሰዓት በላይ ጀምሮ ሆሳዕና ነው። ሆሳዕናን አክብረን ከስድስት ሰዓት በኋላ ከሰባት ሰዓት በኋላ እሁዱን የሆሳዕና ዕለት ጸሎቱም ይፍቱታም ይዘጋል። ህዝቡ ያው በየቤቱ ይሄዳል። ስንብት ተደርጎ ሰኞን አንድ ተብሎ
ይሰገዳል። ግብረ ሕማማትም ባለው መጽሐፍ አለ። የሕማም ስራ ያይነበባል። ሰዓት ሰዓት አለው። በአንድ ሰዓት ይሰገዳል፣ በሶስት ሰዓት ይሰገዳል፣ በስድስት ሰዓት ይሰገዳል። ምቅናዩ ምኑ ምሬቱ እየተደረገ እንደገና ደግሞ በዘጠኝ ሰዓት ይሰገዳል፣ በአስራ አንድ ይሰገዳል። እስከ 12 ድረስ መጨረሻ ሆነ። እስከዚህን ስግደት ነው። ኪሪያ ኢላይሶን እየተባለ 42 ጊዜ ኪሪያ ኢላይሶን፣ 41 ጊዜ ኪሪያ ኢላይሶን እየተባለ እየተሰገደ ምራቱ እየተመራ ወንጌሉ እየተነበበ በአማርኛ በግዕዝ ያ ሁሉ እየተደረገ የያሬድ ዜማ የተዜማ ያ እንሰነብታለን። ከሰኞ ጀምሮ ማስከኞ፣ ረቡ እስከ ሐሙስ። ሐሙስ ደግሞ ጸሎት ሐሙስ ነው። የሐሙስ ጸሎት ነው የሚባለው። ጸሎት ሐሙስ ጌታ ኢየሱስ ክርስቶስ በአልዓዛር ቤት ኅብስቱን ፈትቶ ሐዋርያት አቆረሳቸው ይላል። ስለዚህ የዛን ዕለት ያው ድምጽ ባለው ነገር ሳይሆን ድምጽ በሌለው ነገር ቅዳሴ ይቀደሳል። አዎ፣ በመጀመሪያ ያው መቼም እግራ አርዳይሁ አንጸባ ይላል። አሁን ሐዋርያትን ጌታ ኢየሱስ ክርስቶስ ለትትና ሲል አጠባቸው። ተማሪዎችን የእሱን ተማሪዎች ተማሪ ባሉ መቼም ቤተሰቦቹ ናቸው። እነዚያን አጠባቸው እግራቸውን ለእኛ አብነት ሲል አዎ፣ ትትና ለማሳየት ይህን አጠበ። እኛም ዛሬ ካህናት እያጠብን ነው። ህዝቡን በሙሉ ዙሪያ በምን በነጭሬ የሚባል ነገር አለ፣ እንደገና ዋይራ አለ፣ ግምዣ አለ። ሴቱንም ወንዱንም እናጥባለን እግር። ያ ጌታ ኢየሱስ ክርስቶስ አጥቦ ያሳየን ትምህርት አርአያ ስለሆነ ያ ትውፊት ስለሆነ እናጥባለን። ዚያን በኋላ ይቀደሳል። በባለ ሆሳስ ሲቀደስ ተቀድሶ ይወጣል። ጌታችን ኢየሱስ ክርስቶስ ሙቶ እስከሚነሳ ድረስ ተሰቅሎ ሙቶ እስከሚነሳ ድረስ እንደዚህ ባለው አኳያ ነው የምንቆየው። ይሄ ነው ያለ አክፍሎት የሚባለው። ይሄ ነው አክፍሎት የሚባለው። እንደዚህ ነው አክፍለን ካህናትም እንቀድሳለን፣ ህዝቡም በቃ እዚያው ላይ መነኳኩስቱ፣ ሴቱ፣ ምኑ፣ ወጣቱ፣ ተማሪው ይብሳል። ዛሬ ያከፍላሉ። በእውነተኛው አይበሉ እንዳለ ይሰነብታሉ። እንደዚህ አድርገው ከሐሙስ ጀምረው ይሰነብታሉ። ያን ዘን በኋላ ያው ፍስክ ተፈሰቀ። እንግዲህ ብርሃነ ከፈኑ ተብሎ ከታወጀ በኋላ ትንሣኤከ ለእለ አመነ ብሎ ከታወጀ በኋላ ዘን በኋላ ያው በየቤቱ ሂዶ ይበላል። ይሄ ነው የኛ እንግዲህ ትውፊታችን። በአሁኑ ወቅት በሀገራችን በተለያዩ አካባቢዎች ችግር ላይ ያሉ ወገኖቻችን አሉና አሁን ደግሞ በሀገራችን ባልነበረ ሁኔታ ልዩነትን የነበረ ልዩነትን ምክንያት በማድረግ ወገኖች እርስ በርሳቸው ሲጋጩ፣ ሲፈናቀሉ እና ችግር ላይ ሲወድቁ ይታያልና ከዚህ አንጻር ለእያንዳንዱ አሁን ልዩነት እንደ ውበት ታይቶ አቻችሎ መኖር አለ፣ የግጭት ምክንያት ደግሞ ማድረግም አለ እና ከዚህ አንጻር እዚህ ጋር በተያያዘ ማስተላለፍ የሚፈልገው ነገር ካለ። አዎ፣ ለተፈናቀሉ ወገኖቻችን እንደኛ እንደ ከተማ ባለው ከአሁን በዓል ለማዋልም ቢሆን እንደገና ለማቋቋም የገቢ ማሰባሰቢያ ተብሎ ተዘጋጅቶ አቅም የፈቀደውን ሁሉ አዋጠናል፣ ሰጠናል፣ ጠይቀናል። አጋጣሚው አግኝተን ሂደን የምንጠይቃቸውና በአካል ብናያቸው ደግሞ ደስ ይለን ነበር፣ ግን አጋጣሚን አላገኘንም። የቻልነውን ያክል ግን አዋጠናል። ያው ይሄ የጎሳ እና የብሔር ልዩነት በተፈጠረው እንትን የተጎዳው ብዙ ህዝብ ነው። እንደኛ አማራ ክልል ብቻ የለም፣ በየአካባቢው የተፈናቀሉ ወገኖቻችን አሉ። ይሄ መፈቃቀርና በብሔር መለያየቱ ቢቆም ያ ሁሉ ፈተና፣ ያ ሁሉ ስቃይ፣ ያ ሁሉ ህዝብ እንትን አይከሰትም የነበር። ስለዚህ ከዚህ በኋላ ተፈቃቅረን እንድኖር አንድ ኢትዮጵያን መስርተን አንድ ሆነን ብኖር የሚል እንትን ነው ያለኝ። ለክርስትና እምነት ተከታዮች እንኳን ለትንሣኤ በዓል በሰላም አደረሳችሁ አደረሰን። ይህም ብዬ ለጓደኞቼ አዲስ አበባ ለሚኖሩ ለወንድሜ ጓደኛዬ አቶ ፈጠና አስሬ እንዲሁም አቶ አላየ ጋሽ ሩቅ አገር ለሚሆን ጓደኛዬ ደግሞ ለአቶ በላይነ አሜሪካ ለሚኖር ጓደኛዬ በላይና ቡሉ እንኳን በሰላም አደረሰ እላለሁ። ተፋቀሩ በበይናቲክሙ ይላል። እርስ በራሳችሁ ተፈቃቅራችሁ ኑሩ ሲል ነው። እኛ በእውነት ሃይማኖት ማለት ፍቅር ነው። ፍቅር የሌለው ሃይማኖት ሃይማኖት አይባልም። ዋናው ፍቅሩ ነው። በእውነተኛው ነገር
ሃይማኖት የሚያሰኘው ፍቅር ነው። ፍቅር ከሌለ ጠባሳ አለ፣ ጥላቻ አለ፣ ብዙ ነገር አለ። እንደምታውቁት እንደውም ባይነሳ ብዬ ነው ይህ አለ። በፍቅር ከኖርነ ግን ምንም አይቸግረንም። የቸገረንንም ያው ተረዳድተን ፍቅር ካለ ድረስ ለችግርተኛው ተረዳድተን ለመኖር እንችላለን። ወዲያ ወዲህ ተረዳድተን ያለውን ኑሯችንን ተሳትፈን እንኖራለን። በተለይ አዊ በእውነተኛው ነገር ሲጀምር ፍቅርን ነው እንጂ ጠብን እንደው አይቸኩልም። በጠብ ላይ አይቸኩልም አዊ የታወቀ በእውነተኛው ነገር እና ስለዚህ በፍቅር ነው የምንኖረው። ይህን ፍቅራችንን ጌታችን ኢየሱስ ክርስቶስ የመሰረተልንን ለእኛ ለክርስቲያን ለአዳም ልጆች ለፍቅር ሲል ነው ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በፈቃዱ ተገርፎ ታሞ ተገርፎ ተሰቅሎ ሙቶ ተነስቶ ለእኛ ትንሣኤን ለወደፊት አርአያችን የሆነን ሲገልጽልን ለዚህ ለእኛ አብነት ሲል ነው እንጂ ራሱ መብታዊ ያው መቼም ፈጣሪ ስለሆነ በእሱ ላይ ይህ ሁሉ ምንም አይደርሰውም። ለእኛ ሲል ለአዳም ልጅ ሲል ነው ይህን ፍቅር የገለጸልን። በፍቅር ክርስቲያን እንዲኖር ነው በእውነተኛው ነገር ሁልጊዜ መምህራን ሊቃውንት የምናስተምረው በፍቅር ኑሩ ነው። ከቤት ጀምሮ ከባልና ሚስት ጀምሮ ከጎረቤት ጀምሮ ጥላቻ ምንም አይሰራም። የሰይጣን ነው እንጂ የክርስቲያን አይደለም። የእምነት ተካፋዮች አይደለም ጠቡ እና ክርስቲያናዊ የሆነ ሰው ሁሉ በፍቅር መኖር ነው፣ በእውነት መኖር ነው፣ አምኖ መኖር ነው የሚገባው። እና ስለዚህ አሁን ወደፊትም በፍቅር እንድንኖር እግዚአብሔር ሀገራችን በሰላም በፍቅር ይጠብቅልን። ኢትዮጵያን ሀገራችንን ሰላም ያደርግ። የትንሣኤ በዓል መልካም በዓል ይሁንልን። እግዚአብሔር ለወደፊትም ይሁን ትውፊት ይዘን ለማክበር እግዚአብሔር ኦርቶዶክስ ሃይማኖታውያንን ክርስቲያንን እግዚአብሔር ያቆይልን። እግዚአብሔር እኔም የምገልጸው በአካባቢ ላይ ያሉትን ወንድሞቻችንን ልጆቻችንን አባቶቻችንን እግዚአብሔር በጤና በሰላም እግዚአብሔር ያቆይልን። ለዚህ ክብር በዓል ያደረሰን ለፍጻሜ ያድርስልን ስል አመሰግናለሁ። ተመልካቾቻችን እንግዲህ በአዊ ዞን እንጅባራ ከተማ ተገኝተን በደሴሎች የትንሣኤ በዓል አብረናችሁ ስናከብር ቆይተናል። እናንተም በያላችሁበት መልካም በዓል እንዲሆንላችሁ በድጋሚ እመኛለሁ። እንግዲህ የትንሣኤን በዓል ስናከብር በትንሣኤው በረከት ሀገራችን ካለችበት ችግር ተላቃ የሰላም የፍቅር የበረከት የረድኤት የአንድነት በዓል እንዲሆንልን አስራት ቲቪ ይመኛል። አብራችሁን ስለቆያችሁ በዓልን አብራችሁን ስላከበራችሁ በጣም እናመሰግናለን። በያላችሁበት በድጋሚ መልካም በዓል ይሆንላችሁ። እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።